ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን በየትኛውም ሀገር ቋንቋ የተፃፈን አንድ ዌብሳይት ወይም ድህረ ገጽ እንዴት በቀላሉ ወደ አማርኛ ቋንቋ መቀየር እንደምንችል አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ያው እንግዲህ ቀድም መግቢያ ላይ እንዳልኳችሁ በፈረንሳይኛ ሊሆን ይችላል ቻይንኛ ሩሲያኛ ስፓኒሽ የትኛውም ዓለም ላይ ያለ ቋንቋ የተጻፈን አንድ ዌብሳይት እጅግ በጣም በቀላሉ እንዴት አድርገን ወደ አማርኛ ቋንቋ መቀየር እንደምንችል አሳያችኋለሁ ያው እንግዲህ ብዙዎቻችን የተለያዩ ቱቶሪያሎችን መማሪያዎችንና ትምህርቶችን ኦንላይን እናገኛለን ብዙዎቹ ግን ቋንቋቸው የሌላ ሀገር ቋንቋ ነው የሚሆነው ለምሳሌ ሩሲያኛ ሊሆን ይችላል ቻይንኛ ሊሆን ይችላል ስለዚህ እንደዚህ አይነት ነገር ሲያጋጥመን እንዴት አድርገን ወደ አማርኛ ወይም ደግሞ ወደ ሌላ ቋንቋዎች ትራንስሌት ማድረግ እንደምንችል አሳያችኋለሁ ስለዚህ ዛሬ እኔ በአራት ቋንቋዎች አሳያችኋለሁ በእንግሊዘኛ በቻይንኛና በሩሲያኛ እንዴት አድርገን አንድን ዌብሳይት ወደ አማርኛ መቀየር እንደምንችል ለማሳያችሁ ከዛ በፊት ግን በሞባይል የምትጠቀሙ ልጆች እንዴት አድርጋችሁ ሞባይላችሁን ወደ ዲስክቶፕ ሳይት ወይም ደግሞ እኔ አሁን በኮምፒውተር ላይ እንደማየው እንድምታረጉ አሳያችኋለሁኝ በመጀመሪያ ምንድነው እናረጋው ጎግል ክሮምን እንከፍትና በሞባይላችን ከላይ እንደምትመለከቱት ሶስቱ ነጠብጣቦችን ከነካን በኋላ ከታች ዝቅ ስንል ወደ መጨረሻ አካባቢ ምን ይላል ዲስክቶፕ ሳይት ምትላለች እሷን አንዴ ጠቅና አረጋታለን ከዛ በኋላ ልክ እኔ እንደዚህ በኮምፒውተር ላይ እንደማየው እያያችሁ እምሰራውን መከተል ትችላላችሁ ማለት ነው አሁን ወደ ጉዳያችን እንገባለን ስለዚህ በመጀመሪያ የምናደርገው ምንድነው ጎግልን እንከፍትና ጎግልን እንደዚህ ከከፈትን በኋላ ቀደም እንዳልኳችሁ በስልካችንም በኮምፒውተርም ሆን ይችላል ይሄ ነገር ስለዚህ ጎግል ላይ መተን ትራንስሌት ማድረግ የፈለግነው ነገር እንጽፋለን ለምሳሌ እኔ ዝም ብዬ ኃይሌ ገብረስላሴ ልበለውና የኃይሌ ገብረስላሴን ስቶሪ ከፍትልኛል እንደምታዩታው መጀመሪያ ላይ ያገኘሁት እዚህ ዊኪፒዲያ የሚባለው ዌብሳይት ላይ ነው ስለዚህ ዊኪፒዲያን ከፍተዋለሁኝ እንደምትመለከቱት አሁን ይሄ የኃይሌ ገብረስላሴ ታሪክ ነው የኃይሌ ገብረስላሴ ታሪክ እንደምታዩት እንግዲህ የተጻፈው በእንግሊዘኛ ቋንቋ ነው ስለዚህ ይሄንን እንግሊዘኛ ቋንቋ እንዴት አድርጌ ወደ አማርኛ እንደምተረጉመው አሳያችኋለሁ ቀጥሎ ምንድነው እናደርገው ይሄኛውን ታብ ሳንዘጋው ሌላ ድጋሚ ጎግልን ከፍታለን ጎግልን ከከፈትን በኋላ እዚህ ሰርች ኢንጂኑ ላይ እንመጣና ዌብሳይት ትራንስሌተር ብለን እንጽፋለን እንደምትመለከቱት እንግዲህ ጎግል ሰርች አድርጎ አምጥቶልኛል ከዛ በኋላ እዚህ ጋር እንደምትመለከቱት ጎግል ትራንስሌት ዌብ አይ ቱልስ ምትላለች እንደምታዩት እሷን ክሊክ አድርገን እንከፍተዋለን አሁን ይሄ ጎግል ትራንስሌት ዌብ የተባለው ፔጅ ተከፍቶልናል ከዛ በኋላ ምንድነው እናደርገው እዚህ ጋር መተን ይወላችሁ እንደምታዩት URL ይለናል እዚች ጋር የዌብሳይቱን ወይም ደግሞ ትራንስሌት ማድረግ የፈለግነውን ዌብሳይት ሊንክ እዚህ ጋር መተን ኮፒ እናደርግለታለን ማለት ነው ስለዚህ ምንድነው እናደርገው ቀድም የከፈተነው የኃይሌ ገብረስላሴን ስቶሪ ያለበት ቦታ እንመጣና ከላይ እንደምትመለከቱት እዚህ ጋር ዌብ አድሬሱ አለ ወይም ደግሞ URL አለ ሊንኩ እሱን ኮፒ ብለን እንይዘዋለን ራይት ክሊክ እናደርግና ኮፒ እንለዋለን ከዛ በኋላ የቅድም የከፈትነው ጎግል ትራንስሌት ዌብ ወደሚለው ፔጅ እንመጣና እዚህ ጋር http ምትላለች እሷን ሰሌክት ካረግና በኋላ ሙሉን እዚህ ጋር መተን ፔስት እንለዋለን ማለት ነው እንደምትመለከቱት አሁን ፔስት ብየዋለሁ URLውን በሚገባ አስገብቻለሁ ማለት ነው ከዛ በኋላ ከታች ምን ይላል እዚህ ጋር from ይለናል እንደምታዩት from የምትለው ቦታ ላይ እንመጣና from english ነው አለ ኦሪጅናል ቋንቋው እንግሊዘኛ ነበር ከእንግሊዘኛ english ሚሆን እንመርጣለን ከዛ በኋላ እዚች ጋር to ምትላለች to ምትሏን እንመርጣትና አምሃሪክ እናረጋለን ማለት ነው እንደምታዩት እዚህ ጋር አምሃሪክ ሚላለ እሱን እንመርጣዋለሁ ከዛ በኋላ ምንድነው ማረገው እዚህ ጋር መጥቼ translate ምትል በተናለች እሷን አንዴ ክሊክ እናረጋታለን ቡም እንደምትመለከቱት አሁን የቅድሙ በእንግሊዘኛ የነበረው ዌብሳይት ሙሉ በሙሉ ወደ አማርኛ ትራንስሌት ተደረገልኝ ማለት ነው በሁለት ሴኮንድ ባልሞላ ውስጥ ማለት ነው እንደምትመለከቱት አሁን ሙሉ በሙሉ ዌብሳይቱ ወደ አማርኛ ሆነ ማለት ነው በጣም በቀላሉ እንግሊዘኛ የነበረውን ዌብሳይት በሁለት ሴኮንድ ባልሞላ ውስጥ ወደ አማርኛ ትራንስሌት አረግነው ማለት ነው እስቲ አሁን ደግሞ ሌላ ዌብሳይት ላሳያችሁ ይሄ እንደምትመለከቱት የአርሰናል ኦፊሻል ዌብሳይቱ ነው እንደምታዩት እንግዲህ እዚህ ጋር ሁሉ ነገር በእንግሊዘኛ ነው የተጻፈው ስለዚህ ይሄንን እንዴት አድርገን ወደ አማርኛ እንደምንቀይረው ደግሞ እንይ ቀድም እንዳልኳችሁ እዚህ ጋር የአርሰናል URL ይላል እዚህ ጋር URL ያለበት ቦታ ጋር እንመጣና ኮፒ ብለን እንይዘዋለን እሱን ከዛ በኋላ የቀድሙ ጎግል ትራንስሌት ያደረግንበት ቦታ ጋር መተን እዚች ጋር ፔስት እንለዋለን ማለት ነው ከዛ በኋላ እንደነበረ ነው የሚሆነው ያው እንግዲህ ከእንግሊዘኛ ወደ አማርኛ ነው የምንቀይረው ከዛ በኋላ መልሰን ትራንስሌት እንለዋለን ማለት ነው ዋው እንደምትመለከቱት እንግዲህ ዌብሳይቱ ሙሉ በሙሉ በአማርኛ ተቀይሯል ከላይ እንደምታዩት አድሬሱ ላይ ያሉት ሊንኮቹ ሁሉም ነገር ራሱ ወደ አማርኛ ተቀይሯል ስለዚህ የኳስ አድናቂዎች
በጣም በቀላሉ የዝውውር መስኮቶችን ውጤቶችንና ዜናዎችን በጣም በቀላሉ በአማርኛ ቋንቋ እንደዚህ ተርጉማችሁ ማንበብ ትችላላችሁ ማለት ነው። በጣም ቀላል ስቴፖች ናቸው ያሉት ቅድም እንዳሳየዋችሁ። ቅድም ያሳየዋችሁ ሁለቱ ምሳሌዎች እንግዲህ በእንግሊዘኛ ቋንቋ ነበር የተሰሩት ዌብሳይቶቹ። አሁን ደግሞ እንደምትመለከቱት ይሄ ዌብሳይት BBC ነው። BBC ግን በራሽያኛ ወይም በሩሲያኛ ቋንቋ የተጻፈ ነው እንደምታዩት። ይሄንን ደግሞ እስቲ ትራንስሌት አድርገን እንየው፣ ሩሲያኛ እንዴት እንደሚተረጉምልን እንየው። ከላይ ያለውን ሊንኩን ቅድም እንዳልኳችሁ ኮፒ አድርገን ይዘዋለን። ከዛ በኋላ የቅድሙ ዌብሳይታችን ላይ እንመጣና ቪቺ ጋር ፔስት እንለዋለን። ስለዚህ ቋንቋ የሚለው ቦታ ጋር እንመጣና ቅድም እንግሊዘኛ ስለነበረ ነው እንግሊዘኛ ያደረግነው። አሁን ስለዚህ ይሄኛውን ራሽኛ እናደርገዋለን ማለት ነው። ስለዚህ ሩሲያ የሚል እንፈልጋለን። እንደምትመለከቱት ሩሲያን የሚል አለ። ሩሲያን የምትለዋን እንመርጣታለን። ከዛ በኋላ ወደ አምሃሪክ ነው። ከዛ በኋላ ትራንስሌት እንለዋለን ማለት ነው። ዋው ይህን ዌብሳይት በጣም ነው የወደድኩት። እንደምትመለከቱት እንግዲህ በሁለት ሴከንድ ባልሞላ ውስጥ ነው እንግዲህ ከሩሲያኛ ወደ አማርኛ ቋንቋውን ትራንስሌት ያደረገልኝ ማለት ነው። ስለዚህ ይውላችሁ አሁን ባሳየኋችሁ መንገድ የተለያዩ ትምህርቶችን፣ ቲቶሪያሎችን እና የምትፈልጉትን ነገር ዓለም ላይ ባሉ የተለያዩ ቋንቋዎች የተጻፈን ነገር ወደ አማርኛ እጅግ በጣም በቀላሉ በሁለት ሴከንድ ባልሞላ ውስጥ ትራንስሌት ማድረግ ትችላላችሁ ማለት ነው። አይ ሆፕ ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ፒስ።